ከሰሞኑ በማህበራዊ ሚዲያው ላይ አህመድ ተሾመ ዲምቢ ኦሮሞነት በቃኝ አለ። ጽፈቱን አይቼው ነበርና ኦሮሞነት በቃኝ ነው የሚለው። በትልቁ ኦሮሞነት በቃኝ ተብሎ ይጻፍ። አህመድ ሞታል ተባለ ምናምን ሲል ላንተው ማለት ነው። አዎ ቆይሽ ቀይ የት ነው ቀብሬ ቀብሬ መች ነው ምናምን አልኳቸው። የሆነት ስለ ብሔር ማወቅ ማወቅም ማሰብም ማውራትም አልፈልግም። አላህ ያያዝልን። ዘረኝነት አጸያፊና አጸያፊ ነገር ነው። ሁለቀን ወላሂ አልዋሽሽም መቼም ዋሽቼም አላውቅም በህይወቴ። አልጋ ስር ተኝቼ ነው ያመለጥኩት። ወጣ ያገኘውን መኪና መሰባበር ያገኘውን ሰው መደብደብ ምናምን ጀመረ። እኔ ለናዝሬት ብቻ አልተጠራሁም። እኔ ለድፍን ሀገር የሚተጠራሁት ስኖር ደግሞ ለሀገሬ ሰብኬ ነው። ስለ ሀገሬ አንድነት ስለ ሀገሬ ፍቅር ተናግሬ ነው ማለት የምፈልገው። ልጇን እንደዚህ አቁማ ጡቷን አወጣ እንደዚህ አወጣ ነው። ስለ እናት የላችሁም ወይ አብረን አልተማርንም ወይ አብረን አላደግም ወይ ብላ ነው እኛን ከመሞት ያዳነች። ሌላው ደግሞ ይኸው መሬት ያለውም ደግሞ እየበጠበጠ ነው። በእርስት ነው የተጋጨ ያለው እንደሚገባኛል። ክልል እያለ ነው ሰው በክልል ማሰብ የጀመረው። መሬቱም ወሰን ነው። ሰው ከሌለበት ማን ይኖርበታል? ሌላው ደግሞ እነዚህ ምሁርነን ባዮች አንዳንዴ ባይዘበርቁ አሉ። የዘንድሮ አዋቂ ጨዋ በአደባባይ ፀሐይ ልሁን ይላል ጨለመበት ሰው የሚል ደግሞ ልርክስ አለ። ዝም ብሎ እንዳይመስልሽ አህመድ የናዝሬቱ ጥርስ ብልዙን ሆኜ ነው የምቀርበው። ፍቅርና ሰላም ይሁን እንድን ነው። ደግሞ እኛ ሌላ ጭንቅ አንፈልግም እንዴ በማይ ተወጠርን። ወላሂ ተወጠርን እንዴ ወለም ዘለም ይለችም እኔ ጋር አቋን ወላይ አቋን ዱብ አስመስያል ኖርም አስመስዬ ደሞ ሚኖር ማህበረሰብ አለ ምን እየፈጠረኝ ሰሞኑ ሸገር ወጥቷል። እሱ በደም ያነጋጋሪ ይችላል። ሸገር ሁሉ ሀገር ነው ማለት ሸገር ሸገር ሁሉ ሀገር በሁሉ ሀገር እንዳገናኝን ጊዜው መች ለያየን ነው። ግዴላችሁም የኢትዮጵያ ህዝቦች አባቶቻችን እናቶቻችን የእምነት አባቶቻችንን እንስማ። የነሱ መንገድ ያምራል። ግዴላችሁም ወደ ስተታ ይመራል። ተጠየቂ ናዝሬት ያቺ ልጅታለች እሰጂርቲ እንተልቲ እሰጂርቲ ዮም ዱፍቲ ተገኘሽ ታዲያ? እስካሁን ተገኘሽ? እጅግ በጣም ከልብ እናመሰግናለን ፍቃደኛ ሆነህ ከኛ ጋር ቆይታ ለማድረግ ጊዜህን ስለሰጠህን። እናንተም አክብራችሁ እናንተ ቻናል ላይ እናንተ ፕሮግራም ላይ እንድጋበዝ ተጋባዥ እንደሆን ስለአረጋችሁ በጣም አመሰግናለሁ ነኝ። አይ መሬት ያለ ሰው ብለሃል ደግሞ በመሃል። አዎ አሁን ላይ እንዴት ነው መሬት ያለ ሰው ምንልበት? እንግዲህ የነገሮችን ክብደት ምንረዳበት ነገር። አዎ አሁን ላይ አብሶ ዘፈኑ በጣም ትርጉም አለው። መሬት ያለ ሰው ግራ ገብቶታል። ምክንያቱም ፈራጅ በስቶበታል። ሌላው ደግሞ ይሄው መሬት ያለውም ደግሞ እየበጠበጠ ነው። በመሬት ወንድሙን በእርስት ነው የተጋጨ ያለው እንደሚገባኛል። ክልል እያለ ነው ሰው በክልል ማሰብ ጀመረው። እሱ አንደኛው ደግሞ መሬት ያለው እሱ ነው። አዎ አንደኛው ደግሞ መሬት ያለ ሰው ከንቱ ነው። መሬቱም ወሰን ነው። ሰው ከሌለበት ማን ይኖርበታል? ሀገር ማለት ሰው ነው። አዎ ሀገር ማለት ሰው ነው። እውነት ነው። እና ሶስት ትርጉም ነው ያለው። መቼ ነበር የሰራኸው ይሄን? ሚገርምሽ ነገር ከናትናኤል ግርማቸው ይባላል ጸሐፊ ገጣሚው። ስራውን ስንሰራ ቆይቷል። መስራት ከጀመር ነው እንዳጋጣሚ ሆኖ አንዳንዴ ሰኔና ሰኞ ይገጣጠማል። እና አሁን ላለንበት ሲቹዌሽን ሆነ አሁን ይሄ ሰው ሳይ የሚፈርድሽ ጊዜ ላይ ነው ያለነው። ሰው ዝም ብሎ በመሰለው አው እዚህና አው ሊሆን ይችላል ላይሆን ይችላል ተብሎ እንኳን ማሰብ ማይጠይቅበት ደረጃ ላይ በደረሰንበት ጊዜ ነው ያለውና መሬት ያለ ሰው በጣም ያስፈልጋል። ለምን
ይመስልሃል ግን አሁን ይሄ ሆነው ሰሞንኛም ነገሩ እንግዲህ አሁንም አንተ ጋር ጊዜ እንድሰጠን ስንጠይቅህም ወቅታዊ ሆነ አንድ መነሻ ነበር በማህበራዊ ሚዲያው ላይ ያንተ ስም ካንዶ ዳንዶ ሲቀባበል እንዲያለ ሲባል ተመለከተንና ይሄንን ደግሞ ማጣራትም አለብን ከምን ተነስተው ነው ካለስ ይሄንን ብለን ነውና ከሱም ጋር አያይዘህስቲ ንገረን ሰው ለምንድነው እንደዚህ ሆነው ከሰሞኑስ በማህበራዊ ሚዲያው ላይ አህመድ ተሾመ ዲምቢ አለ ተብሎ የተነሳው ነገር ምንድነው አይተዋል ለመሆኑ ያንተስ ነው ከትላንት ወዲያ ነው የሚመስለኝ ግን በጣም የሚገርምሽ ሁኔታ ኦልሞስት በጣም ሰው ተቀባብሎታልና በጣም ነገርመኝ ይሄ ነገር አዲስ አይደለም ትንሽ ስም ያለን ሰዎች ጋር ይሄ ነገር አዲስ አይደለም በነገራችን ላይ ከሶስት ወር በፊት ምናምን ደሞ ሞተ ተብሎ ተወርቶብኝ ነበር አዎ ሞተ ተብሎ በጣም ብሶ ተጨንቆ ምናምን ደብሎልኝ እንዴ አህመድ ሞታል ተባለ ምናምን ስሪ ላንተው ማለት አዎ ቆይሽ ቀይ የት ነው ቀብሬ መች ነው ምናምን አልኳቸው የሆነት አልደነገጥኩም ግን ስልሽ በቃ የተለመደ ነው አሁን በነገራችን ላይ ፌስቡኩ የሶሻል ሚዲያው መታወቂ ሰዎች ላይ ብቻ ሳይሆን በሀገር ደረጃ እነቱን ሀሰቱን ማትለይበት ጊዜ ላይ ነው ያለነው ሰው ደግሞ ሊሆን ይችላል ላይሆን አይችልም ብሎ እንኳን ማሰብ አይችልም ከባሽ ቀጣ ወደ ጃጅመንት ነው የሚሄደውና አዎ አየሁትኝ ከ ስቱዲዮ ይሰራው ነበርና አህመድ ፖስት ያረከው ነገር አለ ምናምን አለኝ ደሜ በጣም ወዶ ወንድሜ ነው ደሜሉላ ተፈኝ አዎ አህመድ እንደዚህ ነገር አይታል ለምን ምንድነው አላወኩም ምንድነው ፖስት ያረከው ነገር አለ አይ አላረኩም እስቲ ይው በጣም ሰው መነጋገር ያረገው ነው ምናምን አሉኝ አየሁት ተፖስተው ነገርና በጣም ነው ገረመኝ ሲጀመር አንድ ነገር በዛ አጋጣሚ አንድ መልእክት ላስተላልፍ የምፈልገው ነገር በሰው ማንነት ያ ሰው እንደተናገረ ተደርጎ የሚነገረው ነገር ወንጀል እሱን ተቃወማለሁ ሌላው ደግሞ ጽፈቱን አይቼው ነበርና ኦሮሞነት በቃ ነው የሚለው በትልቁ ኦሮሞነት በቃኝ ተብሎ ይጻፈው እንዴ ከሆነ ኦሮሞነት በቃኝ አዎ ሲጀመር ይቅርታ አርግልኝና በዚያ ማረኛ እኔ የብሔር ፖለቲካ አገራችንን እየከፋፈለው እየለያየው ባለበት ሰዓት እኔ የብሔር አቀንቃኝ ልሆን አልችልም እኔ ስወደድ ጎንደር ተወድጃለሁ ካሴቴ ሲወጣ ሀረር ተወድጃለሁ ድሬዳዋ ተወዶኛል ህዝቡ የትም ኢትዮጵያ ሀገር ላይ ተወድጃለሁ አዎ እኔ የኢትዮጵያ ህዝብ ነኝ ኢትዮጵያ ልወክል እንጂ የምችለው ወርጄ ሀገራችንን ሊበትን ካለው የዘረኝነት አስተሳሰብ ተርታ ልሰለፍ አልችልም ስኖር ደግሞ ኢትዮጵያዊነትን ሰብኬ ስለ ኢትዮጵያ ተናግሬ ስለ ኢትዮጵያ አንድነት አውርቼ ስለ ፍቅር አውርቼ ስለ ሰላም አውርቼ ማለፍ ነው የምፈልገው ይሄ ምርጫ ጉዳይ ነው ገባሽ ሌላው ደግሞ እንደማንም ኢትዮጵያዊ ዜጋ ሀገሬ ሰሞኑ በተፈጠረው አዳማ ናዝሬት ላይ በተፈጠረው ነገር ብቻ ሳይሆን መላ ኢትዮጵያ ላይ በተፈጠረው ንጹሃን ዜጋ ያላግባብ ሲሞት ቤተክርስቲያን ሲቃጠል መስጊድ ሲቃጠል እንደማንኛውም ኢትዮጵያዊ ዜጋ ይሰማኛል ይቆጨኛል ያ ደግሞ ኢትዮጵያዊነት ነው ስለ ኢትዮጵያ ነው ማሰብ ያለብን ገባሽ ስለ ኢትዮጵያ ነው ማሰብ ያለብን ስንኖር ምን ኖረው አና ኖር እኮ እናቀዋለን ሁላችንም መንደራችን ላይ ሰፈራችን ላይ ይሄ ሰላም ወዳድ ህዝብ ነው ካልነኩት ማይነካ ህዝብ ነው ደግሞ አንድነታችንም ነው የሚያምርብን ያን ነው እንጂ ሰብከን ማለፍ ያለብን ወርደን ታች ወርደን ያንዳንዷን ዘር እየመዘዝን ለምን እንወቃቀሳለን ለምን እንሞጋገሳለን ስለዚህ ከሰሞኑ በማህበራዊ ሚዲያው ላይ አህመድ ተሾመ ዲምቢ ኦሮሞነት በቃኝ አለ ለላችለም ኢትዮጵያዊነት ይበቃል ኢትዮጵያዊነት አይበቃም ኦሮሞ ከሌላ ዓለም የመጣ ነው አይደለም ኢትዮጵያዊ ነው እኮ አማራም ኢትዮጵያዊ ነው ትግሬውም ኢትዮጵያዊ ነው
ጉራጌውም ኢትዮጵያዊ ነው። ለዛም ትልቅ የተከበረ ህዝብ ነው። ሁሉም ኢትዮጵያዊ የተከበረና ትልቅ ማንነት ትልቅ ታሪክ ያለው ህዝብ ነው። ያንን ህዝብ ተነስተሽ በቃ ይልጥያችም ከመሬት ተነስተሽ እና ደግሞ ውስኖች በስምታዊነት ተገባፍተው ለጠሩ ጥፋት ትልቅ ማንነትና ትልቅ ታሪክ ያለው ህዝብ ተወቃሽ ሊሆን አይችልም። ገብቶሻል አይደል? ህመሙ በየቤታችን ደርሷል። ያልነካው ነገር የለም። በጣም ያሳስብሽ የርስ በርሱ አለመግባባቱ ነው። ግን ከዛ የባሰ ደግሞ ችግር ተፈጥሮብናል አገራችን ላይ። ያን በጣው እንደቀልድ ኮልታይ ይገባው። የምቦጭ አረም እንደቀልድ ሊታይ ይገባው። ገባሽ? እዚህ ጋኛ سنባላ አላህ ደግሞ ተው ያለ እየቀጣን ነው። እኛል ከነው ነው እንዲያበጣው። የኛ ተሻሽሎ አለመኖርና የኛ በፍቅር አለመግባባት ነው ያመጣብን ይመስለኝ እንደኔ። እና እኔ እንደዛ ነው ማስበው። እኔ ኢትዮጵያዊ ነኝ። ስለ ብሔር ማወቅም ማሰብም ማውራትም አልፈልግም። አላህ ያያዝልን። እንደውም ዘረኝነት አጸያፊና አጸያፊ ነገር ነው። ቤትሽ ውስጥ የሚገባ ነገር ነው። አሁን በሀገር ደረጃ ነው አሁን ምን ሰማው ተከፋፍሎ ያለው። ቀጥሎ ደግሞ ቤትሽ ውስጥ ይገባልሻል በዚህ ካልተገታ። እና አላህ ያያዝልን ከሀገራችን። እኔ እሱን ምለው የዚህ ትውልድ አንድ አካል ነው። ምንድን ነው የሚሰማህ ስሜት? ለዚህስ እያንዳንዱ ምን ማድረግ አለበት ትላለህ? ከኔ በላይ የበቁ አባቶች ከመንግስታትም በላይ የበቁ አባቶች ሰሞኑን እንዳየሹ ወደ ፈጣሪን መለስ ይያሉ ነው። ለኔም ዛሬ ላይ አሁን ላይ እንደ መፍትሄ ሆኖ የሚሰማኝ ፈጣሪን ማሰብ ነው። ለምሳሌ እኔ ነገር የተነሳውን አለም በነገራችን ላይ የጂጂጋው ምጽዋ ገጥሞኝ ነበር። እኔ በቦታው ዛ ነበርኩ። የጂጂጋ ጦርነት ወይ የጂጂጋ ጦርነት ጊዜ አሁን በቅርቡ የተከሰተው ወለከን ወላይ አላሽሽም መቼም ዋሽቼም አላቅም። በህይወቴ አልጋ ስር ተኝቼ ነው ያመለጥኩት። በምን አጋጣሚ ነበር የሄድከው? አርጌሳ የኛ ሀገር አለችም ታውቂያለሽ። አርጌሳ ላይ ግን ኢንተርቪው ነበረኝ። እዛም ወደዳለሁ አላህ ብሎት ለዛ ሀገር ህዝብ ኢንተርቪው ለመስጠት ስለ ሀገሬ ለማውራት ነበር አካሄዴ። ጥሪ ቀርቦልህ ነው ወደዛ ሄድከው? አዎ ጥሪ ቀርቦልን ኢንቫይት አድርገውን ማለት ነው። እኔን ሂሩት መትባል ሶማሊኛ ዘፋኝና ጄሪ ሸጊ ከሐረር ነች እንደ አዲስ የሰሩት ይሉ አውሷ ኢንተርቪው ልናረክ ሄደን ነበር። እና ደግሞ እኔ እንደዚህ ረጅም መንገድ ሲሆን በፕሌን ከመሄድ ይልቅ አገር እያየሁ መሄድ ደስ ይለኛልና አዎ ጂጂጋ ላይ አርፌ ከዛ 70 ኪሎ ሜትር ነው አርጌሳ ለመሄድ ነበር እቅዳችን። ጂጂጋ እንደገባን ያ ግጭት ተፈጠረ። ልክ አረፍን ከነጂሪ ቤት ወጥቼ ጓደኞቼ ጋብዘውኝ ነበር ምሳ። ምሳ ልክ ልበላስ ብልክ በሩ ለጋ እንደደረስኩ ነው ድንገት ሰው ከየአካባቢው ፐርፐዝሊ በኋላ ላይ እንደደረሰና በኋላ ላይ እንደታወቀው ማረጃ መንግስትም እንደተናገረው ሆን ተብለ ታቀደ ሴራ ነበር። እና በደሞ ነው በቃ ህዝቡ ግር ብሎ ወጣ ወጣ ወጣ። ያገኘውን መኪና መሰባበር ያገኘውን ሰው መደብደብ ምናምን ጀመረ። ኛም ምንም አልጋ ስርገባው ተመልሰው ወደ ቤት ገብተ ቤት ሳይሆን እንግዶቹ ጋር በቃ እንግዶቹ ቤት አልጋ ስር የገባው ልክ ሰላም ሲሆን እየወጣን ልክ ደሞ ሲመጡብን መልሰን እየገባን እንደዚህ ሁለት ቀን ድረስ እየገቡ ይፈትሹ ነበር። እንዴ ገብተው ቤት ድረስ ገብተው እንደውም አላህ ይስጣት አረሳትም የሄድኩበት ቤት የጓደኛዬ ባለቤት ነች። እዛ ሀገር ሶማሌ ማህበረሰብ እናቱን ለእናት ትልቅ ፕራውድ ይሰጣና ልጇን እንደዚህ አቁማ ጡቷን አወጣ እንደዚህ አወጣ ነው ስለ እናት የላችሁም ወይ አብረን አልተማርንም ወይ አብረን አላደግንም ወይ ብላ ነው እኛን ከመሞት ያዳነችን። አላህ ምስክሬ ነው ምልሽ። ይሄ ደግሞ እኔ ያየሁት ነው። ገባሽ? እናንተ በዛ ሰዓት አልጋስር ነበር? አዎ እኔ ያየሁትን ነው። ማንንም ደግሞ ያየም የለም። ገባሽ? እና እኔ ማቀውነ ወነት እኔ አቀዋለሁ ያን ወነት ያወኩኝ
አንድ ዘረ ይዤ አንድ አንዱን ጠልቼ አንዱን ንቅፌ አንኖርም አላህማ ያርግብኝ ኢንሻአላህ ደሞ አላህ በሰጠኝ ነገር ውስጥ ለዛ ነገር ሞቼ ለኢትዮጵያዊነቴ ተጋድዬ ሰላም እንዲመጣ ይቻለኝ ነገር አርጌ ማለፍ ነው የምፈልገው ምክንያቱም ከሞት ያተረፈኝ አምላክ ዝም ብሎ አይደለም ምክንያት ስላለው ነው እኔ ምሳሌ እንደሆን ተፈልጎ ሊሆን ይችላል ስለዚህ ያን እውነት እኔ ስናገረው ኖራለሁ ገባሽ አይደለ ማንንም ድንገት ተነስቶ እምነትን የመሰለ ነገር ሊነዳ ይችልም አይሞክረውም ከዚህ በኋላ ገባሽ ኢትዮጵያዊነት እንዳልኩሽ ትልቅ ነው እና በእንቻቻል ነው የሚያምርብን እንደ ትውልድም ተውቀሽ አዎ በእንቻቻል ምክንያቱም ያ ዘመን እኮ የጋሪዮሽ ዘመን የሚባለው ዘመን እየተተቸ እየተተቸ እንግዲህ 21ኛው ክፍለ ዘመን ላይ እንደርስ ፌደራሊዝም በሚባለው እሳቤ ያው መልሶ የጋሪዮሽ ዘመን ነው የመጣው ምን ቅርጹስ ተቀየረ በእኔ ነው ማለት እኔ ፖለቲከኛ አይደለሁም ስለ ፖለቲካም ሊመለከተኛ ይገባም ግን አንዳንዴ አያያቸዋለሁ ሌላው ደግሞ እነዚህ ምሁርነን ባዮች አንዳንዴ ባይዘበርቁ አሪፍ ነው አንዳንዶች እንደውም ያልተማሩ ያቆዩአትን ነገር የተማሩ ያፈረሷት ነው ብለው ሲታችሁ ምን ሰማለን እንደዚህ ስልሽ እንደዚህ ሆነና አሁን ሁሉንም አለምልሽ በነገራችን ላይ ዓለም ላይ ሁለት ነገር ነው ያለው ኔጌቲቭ እና ፖዚቲቭ አላል መምሸት እና መንጋት አለ ክፋት እና ደግነት አለ መርጠሽ ነው ስትኖሪ ምትኖሪው እና የተማረው ፖለቲከኛ ላይ ትምርቱን እኩል ተምሮታል ግን በመጥፎ መንገድ ሚነዳ አካል አለ በበጎ መንገድ ሚነዳ አካል አለ ስትኖሪ ደግሞ አንቺ መርጠሽ ነው ምትኖሪው ህይወት ምርጫ ነው ፈጣሪ ወደማያቀርልን ዓለም መሞታችን አይቀርም ለዛም እኛ ካንቱናል እንገርሽ አይመስለንም እንጂ እንዲህ ውጥት ስንል ነው እንደፋው ውጥት ስንል ነው እንደፋው ተው ድንገተኛ ሞት እኮ አሁን እኮ እየሰማን አይደል ስንት ወንድሞቻችንን ድንገተኛ ሞት አንዴ ንቀጠው ምንም ሳትቶኝ እንኳን ከቤት በሰላም ወጥተሽ ድንገት ተደፍተሽ ትቀራለሽ አላ ይሄ ባለበት ሁኔታ ህዝብን ወደ ማይሆን ነገር መገፋፋት ምናምን እሱ እንደኔ ሐራም ነው ነገ ተወቃሽ ያረግሻል ትንሽ ቆየት ያለም ይመስለው ሁሉም ግን በሀገራችን ጥቁር ጥላ ጥሎብን ያለፈው የጅጅጋው የዛ አንዱ ነበርኩ ብለ በተለይ ደግሞ እዛ ያሉ ኢትዮጵያውያን ወገን ለወገኑ ምን ያህል ከለለ እኔ ወላሂ አንድ ነገር ልንገርሽ ፍታት ማረጋ ቦታ ጠፍቶ ሚካኤል ቤተክርስቲያን ሄጄ አባቶቻችን ህፃናቶች ሴቶቻችን ምናምን ቦታ እንኳን ተፍቶ እዛ ፍታ ሲደረግላቸው ሜዳው ላይ ፍታ ሲደረግላቸው ህዝብ የተጠለለበት ቦታ ላይ ሚካኤል ነበር እንደጋጣሚ አው እና ሚካኤልም ሄጄ አይቻለሁ ህዝቡን አላህ ደግሞ ምክንያት አለው እኔ ለናዝሬት ብቻ አልተጠራው እኔ ለድፍን ሀገሬ ነው የተጠራሁት ስኖር ደግሞ ለሀገሬ ሰብኬ ነው ስለሀገሬ አንድነት ስለሀገሬ ፍቅር ተናግሬ ነው ማለፍ የምፈልገው እና በኔ ስም ደግሞ የኔ አቋም የኔ ማንነት ያልሆነው ነገር መልቀቁ ተገቢ አይደለም አላህን ቢፈሩ እነሱም ደስ ይለኛል የዘንድሮ አዋቂ ጨዋ በአደባባይ ፀሐይ ሊሆን ይላል ጨለመበት ሳይሚል ደግሞ ለረክሳለ ዝም ብሎ እንዳይመስልሽ የዘንድሮ አዋቂ ጨዋ በአደባባይ ፀሐይ ሊሆን ይላል ጨለመበት ሳይ በትንሽ ደን በተሸከ ሀገራችን ሲጀመር ዳነች ሀገራችን ልንጠብቃት ነው እንጂ የሚገባው በተጎዳንበት ነገር ላይ ትንሽ ክብር ከለቆሽበት ታቀለሽ እናት አለው ለሀገር ይደረስኩ ለህዝብ ይደረሻለሁ ማለት እና ጨዋ ነው የሚመስልሽ ኩስተው ፀሐይ ሊሆን ይላል የጨለመበት ይሄ እንደምትተው ነው ሰው የጨለመበት ላይ ለራሱ ቁና ለራሱ ለማጋጋል መናምን ፀሐይ ሊሆን ነው የሚለው እንጂ የሆነ ፀሐይ የለም የሆነ ፀሐይ ወላሂ ይመኛል አላህ ነው ለኢትዮጵያ ህዝብ ደግሞ ሲደርስላትም ወደፊትም ሚደርስላትም ሲጠብቃትም የሚኖረው የኛ ፈጣሪ ነው
ሌላ ለኛ ማንም የለም አላህ ነው የኛ መከታም የሚጠብቀን እኔ እንደዛ ነው ማምነው አህመድ ራሴ ነው የኛ ነው መቀርበው አህመድ የናዝሬቱ ሊጥርሰብልዙ ነው የኛ ነው መቀርበው እንግዲህ የናዝሬት አካባቢ ወንጂ ቀደም ባለ ጊዜ አዋሳም አካባቢ ካለው ከውሃ ጋር ተያይዞ እንግዲህ በቀላሉ ትለያላችሁ የናዝሬት ልጅ ነህ የወንጂ ልጅ ነህ አዎ አዋሳ ልጅ ነህ ይባላል መታረም እንደዛ ነው መታረም አካባቢ እንደዛ ነው ያንተም እንግዲህ አንድ መለያህ ነው ራስህን ሊጥርሰብልዙ ይያልክ ነው አዋ ታዲያ ሌላ በምን እንጠራዋለሁ? ቀጥሎ ልልሽ የምችለው አህመድ አጭሩ ልልሽ ይችላል። ዲምቢስ በስራዎች አዎ ዲምቢ እሱ እንደታወቀ ነው። ዲምቢ አህመድ ተሾመ ዲምቢ ሌላ መለያህ ነው። አዎ ዲምቢን እንዴት ነበር የሰራኸው? በዲምቢ ተጫውተ ነበር በልጅነት? አዎ ዲምቢ ለዲምቢ ያኔ የሰፈር ጨዋታ እኮ ነፍ ነበር በጣም። በጣም ብዙ ነበር። አሁን ያሉት ጩጮች ምናምን እንደውም ብዙ ጊዜ ቲቪው እዛ ላይ ነው ተሰጥቶ የሚውሉት እንጂ ያኔ እኮ ነፍ ነበረ። በጭቃ ለምሳሌ ሲኒ ጀመና ምናምን እንሰራ ነበር። ያኔ ነው በነገራችን ላይ አዎ ማና ሚስጨዋታ አንተ ባለሀብቱን ወንዶቹን እኔ ሆን ብዬ ከፋፈላቸው ነበር። አንተ ባለሀብቱን አንተ ደግሞ ትልቅ ሆቴል ይኖር እኔ ላግባላቸዋለሁ። ከዛ እንደካታቸው አሳባለሁ። ቶልደህ ላደክባት ዘፈንም ዘፍናል። እኔ ደግሞ ልንገርሽ ከኔ በላይ ደግሞ እኔ ያገሬ ልጆች ጋር ያገሬ ወላይ ነው ማለት ያገሬ ልጆች ላይ በጣም ኮራለሁ። ምክንያቱም እዛ ከፍቅር ውጪ ሌላ ታጣ የለም። እመኝኝ ወላይ እኔ ሁሉንም ማወከል እችላለሁ። ናዝሬትን ወክላለሁ አዳማን ይያ እችላለሁ። ምክንያቱም ኖር ያለው እዛ እኛ ቤት ዱቄት ጠፍቶ ከጎረቤቴ ብሄር ሳለኝ ከጎረቤቴ እጅ ዱቄት ማየ ዱቄት ብላለች ሁለት ስፍር ዱቄት ሲፈጭ እንመለሳለን ብዬ ተቀብያለሁ። ቡና በየጎረቤቶች እናቶች እየሄድኩኝ ማየ ቡና ጠርታቸዋለች ይያልኩኝ ሰብስቤያቸው ልክ ሲጫወቱ የትልቅ ሰው ጫዋታ ላይ ህፃናይ ገባም ተብዬ ወጥቼ ደግሞ ሜዳ ተጫውቼ አቃለሁ። ባይን ቀጥል ተባለ። አዎ ያን አሳልፈዋለሁ። እዛች መንደር ውስጥ ያለች እዛች ናዝሬት ሀገር መንደር ውስጥ ያለች ታሪክ ደግሞ ሁሉም ኢትዮጵያ መንደር ውስጥ ያለ ታሪክ ነው። ያለፈንበት ታሪክ ነው። ስለዚህ እኛ አንድ ነን። አንድ አይነት አናኗር፣ አንድ አይነት ባህል፣ አንድ አይነት ታሪክ ያለን። የተስተን ፈረስ ላይውን ገልጨዋለሁ። ካን ለውላ ያካፍሎ ያቆመኝ በፍክሩ ልኮ የመረቀኝ ጎረቤት መንደሩ ትዝ ይለኛል ትዝ ይለኛል። ያኔ ይልኩንና ሳንቲም ምናምን የለም ምርቃት ነው ደሞ አይሽ ዛሬ አቆመኝ ነኝ ከሳንቲሙ በላይ። ስለዚህ ነኝ ወደፊትም አሁንም መንደሬ ነኝ የመንደሬ ልጅ ነኝ። በቃ የምን ሰፈር ልጅ ነኝ እኔ ናዝሬት ልጅ ሰፈር ነኝ። እንደዛ ሰፈር ብዬ ሁሉ ላይ አልከፋፍልልሽ ሙሉ የናዝሬት ልጅ ነኝ። አዎ አዎ ሁሉ መንደሬ ነው። ያላግባብ ሰላሙን ሊያናጋም ይመጣውንም መንደሬን እንጠብቃለሁ። ቤተክርስቲያን ላካተን ምለው አካተልም ይበቃል። ከሰሞኑ እንደሱ አይነት ነገር ማይተን በጣም ተደንቀናል። በየቦታው የሌለ ነገር እኮ ነው። የናዝሬት ልጆች ደግሞ አይሆንም ብለው እንዲህ አይነት ተግባር ላይ በዚያ አጋጣሚ ለሰላም ለፍቅር ብሎ እምነቱን ሳይለይ ክርስቲያኑ መስጊድ ተጠብቋል። የታየውነት ነው። ሙስሊሙ ደግሞ ቤተክርስቲያኑን ተጠብቋል። እናቶቻችን እንዳይጎዱ፣ ወቶቻችን እንዳይጎዱ፣ ህፃናቶች እንዳይጎዱ ይሄው ተጠብቆ ከመንግስት ጋር ለመንግስት አስተላልፈዋል። መከላከያ ሲገባ በሰላም አለ። ክረምቱ በናዝሬት ላይም አለ። ለወደነን ማርነን ለጠላን ሬቶች አቦጭንቃና ቆም እንዲነን ናዝሬቶች ይያኔ እንተናገር ስራዎች እየሰራ ነው። አዎ ሰሞኑ ሸገር ወጥቷል። ሱበለም በአነጋጋሪ ስራ ሸገር ሁሉ ሀገር ነው የሚለው ሰሞኑ ይሰራው ስራ። አሁን 14 አመት ዝታ እንግዲህ ያሰብሽ 14 አመት ማለት በሙዚቃ አንቺን ካከ አዎ ለውጡ ይሄ ጊዜው ዘመናት እንዴት እንደሚሄድ ለትዝታ ቅርብ የሆነበት ጊዜ ነው እኮ። አሁን
ነው እንግዲህ 14 አመት ብለ ስታስበው በዚህን ያህል ደረጃ አይመስልም ትላንት ትላንት ነው የሚመስለው እና በዚህ 14 አመት ውስጥ እንኳን በቆየው ሰው በዚህ 14 አመት ዝም ብለሽ አዲስ አበባ ናስብያት ምና ብዙ ነገሮች እንደተለወጡ በላይፋችን ላይ ኑራችን ላይ ብዙ ነገር እና ተስተው ቅርብ ነዋል አዋስታውሳለሁ አንቺን ያየው ለታ አባቴ አላረጅም ለናትሽ መቋሚያ ምርኩዝ አልተበጀም አንቺን ያየው ለታ ፎቅ እንደዚህ አልበዛም ከተማው አልሰፋም አዋስታውሳለሁ ገርጂ ገጠር ነበር ያኔ ሳውቃት ሸገር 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 ሁሉ አገር በሁሉ አገር እንዳገናኝን ጊዜው መች ለያየን ነው የሚለው ስለዚህ እንግዲህ በተለይ ሸገርን አዲስ አበባን ፈርሳ የተገነባች ሀገር የሚሏትም አሉ። የቀድሞ ይዞታዋን በተመለከተ እንግዲህ ባዳዲስ ግንባታዎች የመንገዱን በለው የተለያዩ ህንጻዎችም ከረም ብለው የመጡ ሰዎች ግራ ይጋባሉ። የድሮ ሰፈር የቱ ጋር ነበር ሁሉ ይላሉ። አንተ ደግሞ በዘፈን ሸገር የሁሉ ሀገር ብለህ ጊዜን ትዝታን ነው ትዛለኝ ዘመኑ ለእናት አገር ጥሪ ለሀገሬ ዘመቼ በረሃ ሰንብቼ ለአይኖችሽ ያበቃኝ ወጥቼ እንዳልቀር ጸሎትሽ ነበር የሚል ፓርት አለው። ሌላው ደግሞ ትዛለኝ ዘመኑ ኪሴ አምስት ብር ይዤ ላሳይሽ ቲያትር ስንሄድ ሀገር ፍቅር አቤት ደጉ ጊዜ በልተን ጠጥተን ተርፈን ነበር የሚለውም አለበት። አሁን አምስት ብር ያለው አምስት ብር እኮ አሁን ማታ ማታ እኛ ስንሰራ ያው ስቱዲዮ አለ ማታ ማታ ሌሊት ስሰራ እንዳልኩሽ እንግዲህ እኔ ሰፈሪ ትዝታ ነው ለሰፈሪ ትዝታ ነው ሁሌ ቅርቤ አለ ሁሌም ተሸክሜው ነው ዞሮ ማንነቴንና ዞር ስል እዚያውን አዲስ አበባ ነው እንትን ግንፍል የለም ግንፍል ብርቅዬ ግንፍል ሚል ዘፈኔ ላይ አለ እና የትዝታው ፈረስ ላይ አሁን በአምስት ብር እንቁላል ነው የምትገዥ ታውቂያለሽ አንድ አባ እንቁላል ከሽከሽ ከሽከሽ ታረጊና የተከከለው ነው ማታ ላይ ስንሄድ ምናምን አሁን ማለት ነው አሁን ላይ እንዴ በፊት ኩስጋ አንተን ቆዳ መልስ ነበር በነጻ ታቀልሽ እኛ አልደረስንበትም እንጂ ቆዳ መልስ ነበር እኮ እንዴት ማለት ነው ቆዳ መልስ ቆዳ መልስ ማለት ጥሩ ትልልቅ አባቶችን ጠይቄ እውነትም ነው እውነትም እንደሆነ ተነግሮኛል ያኔ ምግቡ ምንም ነፍስ ስለነበረ ስጋው አይፈልግም ስጋ ብቻ ቤትሽ ታስቀምጪና ቆዳውን ገፈሽ ለስነ መስጫጭ ቆዳው ይሸጣል አዎ ቆዳው ይሸጣል ይሄም ዘመን እንግዲህ ኢትዮጵያ ላይ አልፏል እኛ ዝም ብለን ሰሚ ብንሆን ነው እንደውም እኛ ወጣቶቹ ስሜታዊ ስለሆነን ዘንድሮ ሰሚ ብንሆን አሪፍ ነው ግዴላችሁም የኢትዮጵያ ህዝቦች አባቶቻችን እናቶቻችን የእምነት አባቶቻችንን እንስማ የነሱ መንገድ ያምራል ግዴላችሁም ወደ ስተታ ይመራል ትልቅ መልክት ነው ጋዜጠኛ አሚል አንድ ስራ ነበር ተሳሳተ ጋዜጠኛ ቴድሮስ መስሳ ስራ ነው ሌላ ዜና ነው ዜና ዜማ ነው ዜና ዜማ አዎ እሱም ዳይሜንሽኑ ይለያ ዜና ዜማ ማለት ያው ምንድነው የኔ ዜና ነው የኔ ዜና ጋዜጠኞች በኢቲቪ የሚያቀርቡ ሳይሆን ዜናና ስማለን በቅድሚያ ምልበ ዜማ ሰላም ነው ፍቅር ነው ምናምን ይያለና ሰላም ነው ፍቅር ነው የሚባለው ነገር ይሆን አይደለም ዜናው ላይ ምን ሰማው ብዙ የልማቱ ጉዳይ ነው ሰማው መሬ ላይ ደሞ ምን ያው ነገር ሌላ ነውና ፍቅርና ሰላም ይሁን እንደው ደሞኛ ሌላ ጭንቃ አንፈልግም እንዴ በማይ ረረረረ ተወጠር ወላይ ተወጠር እንዴ አይ ስራዎችህን አሁን ስታነሳቸው በጣም እየተገረምኩ ነበር ዜና እናሰማለን የልቤን ዜማ ብለህ እውነት ነው እንግዲህ በቴሌቪዥን መስኮቶች መናያቸው ወይም በሬዲዮ መንሰማቸውና መሬት ላይ ያለው ዘፈኖችህን ራስህ ነጠብጣብ ብለን بنናገጣጥማቸው ምሳሌ ስለ ፍቅርና ስለ ሰላም ነው ሰብኮ ማነገራችን ላይ እና ሀቂቃውን ነው ደሞ መናገራት ወለም ዘለም ይለች ምን ይላል አቋን ወላይ አቋን ዱብ አስመስያል ኖርም አስመስያል ኖርም አስመስዬ ደሞ
ሚኖር ማህበረሰብ አለ ምን እየፈጠረኝ አስመሳይ ማህበረሰብ አልፈጠረኝ ምስራ ወራ ምስራቅ እንሹፊው በእናትሽ አቦ ብላችሁ ግን ልባችሁ ሳፊ ነው ማማየ ምን ያቃል ወነቷን ሀቂቃውን ከመናገር ውጪ ሌላ ምን ያቃል እንዳንድ ሰው ደሞ መቻለ ስካለብሽ ትረስቺና ያንንም አየ ካለም ከባን ነው አዎ አበታም ይገርማል አንተን ለማግረብ እየካሰብኩ በኋላ ሚቀርቡህን ስላንተ እንደው እንዴት አይነት ሰው ነው የሚለውን በቅርብ የሚያውቀው ሰው ደሞ መጠኑ ለማጠየቅ ሞከርኩና አህመድ ልባም ነው ልባምነትን አዎ ልባምነትን እነሱ ቤተኛው ልባምነት አይተው ነው እንግዲህ እነሱ የራሳቸው ምክንያት ይኖራቸዋል ግን ልባም ብሎ አሁን ልባም ነው ሲሉ እንግዲህ ልባምነትን ጎበዝ ነው የረጋ ነው በመስራዎቹ ባመለካከቱ በቃ ልባም የሚለው ይገልጻው አዎ ምንድነው አንድ አቋም አለኝ ስኖር አንድ አቋም አለኝ በፍጹም ከፍ ያረገኝን ህዝብ ያሳደገኝን ህዝብ ታሪክ ሰጥቶ ታሪኩን ያወረሰኝን ህዝብ እቺን ሀገር የሰጠኝን ህዝብ ማክበር እንጂ ማቅለል አልፈልግም እሱም ባቀለልሽ ቁጥር ኢትዮጵያን ያቀለልሻል ማለት ነው ያ አቋም አለኝ በተረፈ በጣም ከሰው ጋር ሶሻብልኝ ማለት ከሰው ጋር ተግባብቼ እንደዚህ እንደሰው መኖር ነው መወደው እንደየሰው ነው መኖር መወደው ከሰው ጋር መኖር ደስ ይለኛል ማህበራዊ ህይወትን አከብራለሁ አዎ በደንብ ሄደክ ታጽናናለ የወለደ ሰው ተጠይቃለ አሁን ልንገርሽ የእውነት ለመናገር ትልልቅ ሰርግ ቤት ይሄን ካለብኝ ግዴታ ሄድና እልም ብዬ ወጣለሁ እንጂ በጣም ብዙ መገላለጥ ያለበት ቦታ ላይ የለም ንፍስ ሱፋ ምናምን የሚበዛበት ቦታ ይጨንቃል ለቅሶ ቤት የታመመን የታሰረን እሱ ግን ደግሞ ግዴታ ነው እንደዛ በጣም ሰላም ይሰጠኛል ሄዳለሁ አዎ ግን ሰርጉም ላይ ሄዳለሁ ሰርግና ሞት አንድ ነው ግን እንደልኩሽ በጣም እይታው እዚህ ያህል ነው ደገስኩት ይውልኝ እኔ መቼም ይውልኝ አንደኛ ይውልኝ ለታይ የሚበዛበት ቦታ አመቼም ሙዚቃ ተሰማለህ ያ ሙዚቀኛ ነህ ግን ሙዚቃ ከንከለት ህይወቴ ነው ሰማለሁ ይሄን ደጋግመህ ተሰማለህ በጣም እንደመወደድ ካልሽኝ ጋሽ መተሾመትኩ እንደ ነፍሴ ነው መወዳቸው አውክሻቸው የኔ ሐሳብ ሰማይ ሲላውስ ደመና ሲስ ዴላም ዘፈናለሁ አስራት ሚዘፈናለሁ በጣም መወደው ዘፈን ይድሩ አስራት አሁንም አስራት ይድ እሳቸው በጣም ትልቅ ዘፋኝ ናቸው ከዛ ደግሞ ቴዎስ ታደሰ ትልቅ ይህን ትልቅ ዘፋኝ እሱም ሙዚሻን ነው ከዛ ደግሞ ልሻለች አንድ ንግስት አቡ ሰላማን ያብዛላት እሷም ጂጂ በጣም ፌቨራይት በጣም መርጫ ነች እሷም ከዛ አስቴር አወቀንም በጣም ነው ማከብራት ፍቅራዲስ ማዲንጎ አሁን ላይ ካሉት እነሱ በጣም ነው ማከብራቸው ነፍሱን ይማረው ደግሞ የሙዚቃ ሰው ሙዚቃ ንጉስ ቢተራው ሰው ደግሞ አለ ነፍሱን ይማረው ለሻማ ሆኖ የቀልጦ የሞተ ሰው አለ ያለፈ ሰው አለ ኤልያስ መልካ ዘላለም በማንም በሙዚቀኞች ብቻ ሳይሆን በማንም ኢትዮጵያ ውስጥ ዘላለም ስሙ ሲነሳ ስሙን ተክሎ ያለፈ ወነተኛ ለኖረላት ለሞተላት ጥበብ ትልቅ
አሻራ ጥሎ ያለፈ ሰው ነው። እኔ ከልብ አመስግኜ እሰናበታለሁ። ማስተላለፍ የምትፈልገው ካለ ግን እድሉን ስጥ። እኔ ለለው የምፈልገው ነገር ምንድነው? ሁላችንም ተዋደን ተከባብረን አንዳችን ብናጠፋ አንዳችን አስተካክላችሁን አንዳችሁ አስተካክላችሁን ሰዎች ነን ልንሰት እንችላለን። ስንሰት ግን ያው የኛን አባብሶ መጎርኩምና መውቀስ ሳይሆን እንድናርም ተነግሮን አስተካክለን ሀገራችንን ሰላሟን ሰተናት አንድነቱን ፈጥረን ተዋደን ልክ እንደኖር ነው እንደፊቱ ግዜ አሁንም እንድንቀጥል። ሌላው ደግሞ የኛ ነፍስ ከንቱ ነው። እኔ ስለኔ ባላውራ ደስ ይለኛል። ስለሚመጣው ገና ነፍስ ገና አፍ ስላልፈጣው ዛን ምክንያቱም እኛ አላፊ ነን። ሚተካን ትውልድ አለ። እነዛ ሚተኩን ትውልዶች ነገ ሲኖሩና እዚች ሀገር ላይ ሲያድጉ ሰላማዊና ጥሩ አመለካከት ያላቸው ዜጋ ሆነው እንዲያድጉ ዛሬ ላይ እኛ ኃላፊነት አለብን። በአንድ ላይ ሆነባችሁ ኃላፊነታችንን እንወጣ። አንዳችን አንዳችንን ጀጃ እናድርግ። ማንም እዚህ ምድር ላይ ንጹህ ሆኖ የተፈጠረ የለም። ስህተታችንን እየተቻቻልን እየተመካከርን እየተዋደድን ለሀገራችን እየሰራን በፍቅርና በሰላም እንድንኖር ከአላህ ጋር ምኞቴ ነው። ላከብራችሁኝ አላህ ያክብርልኝ። አመሰግናለሁ ከልብ ወዳችኋለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።